ሰላም ጤና ይስጥልኝ ጓደኞቼ። በዚህኛው ቱቶሪያል አብረን የምናየው ስለ ዳይ ኤንድ ኤግዚት ነው። ፒኤችፒ ውስጥ ዳይ ኤንድ ኤግዚት ምንድን ነው፣ ለምንድን ነው የሚያገለግለን የሚለው እናያለን። እስኪ ንክፈት፣ ፒኤችፒ ንክፈት እና ከዛን የሆነ ነገር ኢኮን አድርግ። እስኪ ለምሳሌ እዚህ ጋ ሶሪ ሄሎ የሚለውን እንጻፍና ከዛን ሌላ ደግሞ እዚህ ጋር ሄሎ ወርልድ ብለን እንጻፍና አሁን ይሄኛውን ዲስፕሌይ ብናደርግ ምንድን ነው ዲስፕሌይ የሚያደርግልን? ሪፍሬሽ እናደርግና እዚህ ጋር እንደምታዩት እንግዲህ ዛምፕ የሚለውን ዛምፕ ሶፍትዌር አሳይቻችኋለሁ። እንግዲህ ዛምፕ ራን ታደርጋላችሁ። ከዛ ሎካል ውስጥ ፎልደራችሁ የት እንዳለ፣ ፋይሉ የት እንዳለ ትነግሩታላችሁ። በዚህ ሁኔታ ዲስፕሌይ ያደርግላችኋል ማለት ነው። እስኪ አሁን እዚህ መሀል ዳይ የሚለውን ፋንክሽን እናስገባ። ሶሪ ዳይ እንዲህ ነው የሚጻፈው። ምንድን ነው የሚያደርገው እዚህ ጋር ብናስገባ? ወደ ብሮዘራችን እንመለስና ሪፍሬሽ እናድርገው። አያቸው አይደለ? ሰው ወርልድ የሚለው ይጠፋል ማለት ነው። ያ ማለት ነው ይሄኛውን ዲስፕሌይ ካረክልን በኋላ ከዚህ በኋላ ያለውን ፔጅ አታንብቦ ወይም ደግሞ አቁሞ እዚህ ጋር ኤክስኪዩት ማድረግ አቁም፣ ራን ማድረግ አቁም ማለት ነው እየነገር ነው ያለውና ሌላኛው ምንድን ነው? ኤግዚት ነው። እዚህ ጋርም ኤግዚት ብትሉት ከዚህ በኋላ ያለውን ነገር ኤክስኪዩት አታርግልኝ እያላችሁት ነው። ሶ ሪፍሬሽ ብታደርጉት ተመሳሳይ ነገር ታገኛላችሁ ማለት ነው። ሶ አሁን ይሄኛውን የት ነው የምንጠቀመው? ዳይ ኤንድ ኤግዚት የት ነው የምንጠቀመው ካላችሁኝ፣ ብዙ ጊዜ የምንጠቀመው ከዳታቤዝ ጋር ኮኔክሽን ሲኖረን ፒኤችፒ ስንሰራ እንግዲህ ከዳታቤዝ ጋር ኮኔክት ማድረግ አለብን። አሁን እንግዲህ ስለ MySQL ኮኔክት ወይም ከዳታቤዝ ጋር እንዴት ኮኔክት እንደምናደርግ ማወቅ የለባችሁ፣ ግን እንዴት እንደሚሰራ ላሳያችሁ። MySQL ኮኔክት ትሉና ኦር ኮኔክት አርግ ወይም ደግሞ ችግር ካለ እዚህ ጋር ኢረር አውጣልኝ የምትሉት በዚህ መልኩ ነው። አሁን እዚች ጋር እኔ አሁን ሎካል ሆስት ላይ ኮኔክት አደርጋለሁ። ዩዘር ኔሙ ደግሞ ሩት ነው። ዩዘር ኔም የለውም ለእኔ ዳታቤዝ ለጊዜው። ይሄ ስለዚህ ነገር ማወቅ አይጠበቅባችሁም። ጀስት ግን ይሄ የሚያሳየው ምንድን ነው? ሎካል ሆስት ላይ ኮኔክት አድርግልኝ፣ አሁን ያለውበት ኮምፒውተር ላይ ኮኔክት አድርግልኝ። ዩዘር ኔሙ ደግሞ ሩት የሆነ ፓስወርድ የሌለው ዳታቤዝ ላይ ኮኔክት አድርግልኝ ማለት ነው። ካልሆነ ደግሞ ኮኔክት ማድረግ ካቃተ ዩዘር ኔሙ ኢረር ካለው ፓስወርድም ኢረር ካለው፣ ፓስወርድ ይኖረዋል። አንዳንድ ሰው ፓስወርድ ያደርግበታል። እናንተም ወደፊት ፓስወርድ ማድረግ ይመከራል። ለጊዜው ግን ባዶ ስለማድረግ ነው እኔ ኮርስ ሰራና፣ ይሄኛው ኢረር ቢኖር ለምሳሌ እዚህ ጋር እኔ አሁን ስም ብቀይር ሌላ ነገር ባደርግ ኢረር ካለው ኢረሩን ዲስፕሌይ አድርግልኝ። ለምሳሌ ምን አይነት ኢረር? ዩዘር ኔም ኦር ፓስወርድ ኢስ ኢንኮሬክት የሚል ነገር ዲስፕሌይ አድርግልኝ አልኩት። ኮኔክት ካረገ ደግሞ ኮኔክትድ የሚል ነገር ዲስፕሌይ አድርግልኝ እለዋለሁ። ኮኔክትድ የሚል ሰው አሁን ወደ ብሮዘሩ እንመለስና ሪፍሬሽ እናድርገው። አያችሁት? ኮኔክትድ የሚል ምክንያቱም ዩዘር ኔሙና ፓስወርዱ ትክክል ነው። ሎካል ሆስት ላይ እየሰራልኝ ማለት ነው። ሎካል ሆስት ላይ ራን እያደረገልኝ ነው። ስለዚህ አሁን ይሄቺን ብቀይራትስ ለምሳሌ አር ብቻ ብናደርግ የፈለጋችሁትን ነገር ዩዘር ኔሙ ብቻ ኢረር ይኑረው ወይ ፓስወርዱን መቀየር ትችላላችሁ። ከዚህ አንዱ ኢረር ካለ ኢረር ያሳያችኋል። አሁን ሪፍሬሽ ባረገኔ አያችሁ ኢረር ያሳያችኋል። ይሄ የሆነ ችግር አለበት ይላል። እቺን ደግሞ እኛ የጻፍናት ነች ማለት ነው ዲስፕሌይ የምትሆነው። ይሄኛውን ኢረር ማየት ካልፈለጋችሁ እናንተ እዚህ ጋር ትመጡና እዚህ ፊት ለፊት ብቻ አት ሺፍት ሁለት ቁጥር ማለት ነው አት መጨመር ነው ስጨምሩ ሪፍሬሽ ታደርጉታላችሁ። ያ ይጠፋል፣ የእናንተ ኢረር ዲስፕሌይ ይሆናል ማለት ነው። ሶ ለዚህ ነው የምንገለገልበት ማለት ነው። ከዛም ውጪ እንግዲህ ሌላ ቦታ ሊኖር ይችላል። አሁን ላይ ለዚህ በቂ ነው። ዳይ ኤንድ ኤግዚት ጥያቄ ካላችሁ ጠይቁኝ። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ።